ሰላም ሰላም ሰላም፣ በመላው ዓለም የምትገኙ ውድ ሳራ ሚዲያ ዩቲዩብ ቻናል ተከታታዮች ሁላችሁም በያላችሁ በሰላማችሁ ብዝት ብዝት ይበል። እኔ ሳራ ነኝ ከመዳም ኩሽና። አይገርምም? ዛሬ ከመዳም ኩሽና ምን ይዤ መጥቻለሁ? የመዳም ኩሽና በጣም ደስ የሚል ነገር ዛሬ ይዤ መጥቻለሁ። በተለይ ማለት ነው፣ በተለይ ለአረብ ሀገር፣ በተለይ አረብ ሀገር ሳውዲ አረቢያ ውስጥ ለምትኖሩ ማለት ነው፣ በጣም ደስ የሚል ዜና ነው። የእውነት ነው የምላችሁና ይሄን ቪዲዮን ሼር አድርጉት። ምክንያቱም እስከ ዛሬ ሼር አድርጉት አላችሁ። ለምን መሰላችሁ? ብዙም አይደለም የፈለገ ሰው ይየው ብዬ ቪዲዮ ላይ ስለ ዩቲዩብ ቻናል ላይ ስለምለቅ ማለት ነው። ይሄን ያህል አስፈላጊ ያልሆነ ነገር ሼር አድርጉት አላልም። ከተመቻችሁ ላይክ አድርጉት ለሌሎችም እንዲደርስ ማለት ነው። ምንድነው የዛሬው ርዕሴ? በጣም ደስ ይላል። በጣም ማለት ነው። በየትኛውም ሳውዲ አረቢያ ውስጥ በግም የሚያግድ ይሁን ከተማ ውስጥ የሚሰራ ሰው አቅም የሚሰራ ይሁን በማንኛውም የስራ ዘርፍ የተሰማራ ሰው ማለት ነው። እንግዲህ ሳውዲ አዲስ ሕግ አውጥታለች። ይህ አዲሱ ሕግ ምንድን ነው ከተባለ የሳውዲ አዲሱ ሕግ ማለት ነው። በጣም ደስ ይላል። እንግዲህ ማንኛውም ሳውዲ ውስጥ የሚኖር ሰው ማለት ነው፣ ሳውዲዎችን አይጠቅስም፣ ማንኛውም ተይዞ ወደ እስር ቤት ሲገባ ወይም ወደ ሀገሩ ሲሳፈር እያንዳንዱ ማለት ነው ሞባይላቸው ይፈተሻል። ሞባይላቸው ተፈትሾ ሴክስ ፊልም፣ የሴቶች ራክት የሆነ ፎቶ፣ ብዙ ነገር እንደዚህ አይነት ካለበት ሞባይሉ ላይ ያ ሰው መሳፈርም አይችልም። እስር ቤትም ከሆነ ከእስር ቤት መውጣት አይችልም። እንደገና ተጨምሮ ይታሰራል ማለት ነው። ይህ ህግ አዲስ ነው፣ በተለይ ወንዶች ማለት ነው። ይህ እንኳ እንደ አይነት ነገር በወንዶች ላይ ነው የሚስተዋለው፣ በሴቶች እንኳ ብዙም አይደለም። ካላችሁ ሴቶችም አይታወቅም፣ አይጠፋም። አንዳንድ ቦታ ላይ ባለጌ እንዳትሉኝ፣ ብልግና አይደለም ይሄ፣ ግልጽ ነው። ምክንያቱም ሚስጥር የሆነ ነገር አይደለም። በብዙ ሚዲያ ላይ የሚለቀቅ ሴክስ ፊልም በብዙ ሚዲያ ላይ ይለቀቃል። ሴቶችም ከልክ በላይ ልክ ያጡ ናቸው። ይመከራል፣ ይነገራል። ግን የራቅት ፎቶ ይለቃሉ። የሚለቁት ምንድነው? ለወንድ ይልካሉ፣ ወንዶቹ በሚዲያ ይለቃሉ ማለት ነው። እና በዚህ ሀገር ህግ ደግሞ አጥብቆ የተከለከለ ነው። በጣም ደስ ይላል በዚህ አጋጣሚ ማለት ነው። ለምንድን ነው ባለጎች እዛ ቦታ ላይ ከተገኛችሁ ማለት ነው እንደ አይነት ስልካችሁ ላይ ያስቀመጣችሁ ሰዎች ቀድማችሁ አጥፉ። ለምን መቼ እንደምትያዙ አታውቁምና። አንዳንድ ወንዶች እህታችሁን ራቅቷን ፎቶ እያስላካችሁ ማለት ነው፣ እህታችሁን ነይ ብላችሁ አልጋ ላይ አርጋችሁ ራቅታቸውን ፎቶ ትቀርጹና ቪዲዮ አርጋችሁ ምን ታረጋላችሁ? ብር ላኪ በየወሩ ታላክሺ፣ ደግሞ ይሄንን እንትንሽን በሚዲያ ነው እምለቅ እያላችሁ የምታስለቅሱ ወንዶች ጉዳችሁ ፈላ፣ ጉዳችሁ ፈላ። ለምን መሐመድ ብን ሰልማን እንዲህ ነው የሚቀጣቀጠህ። እውነት ነው የምልህ፣ የዚህ ሀገር ህግ ህግ ነው። በቃ ያ ማንም ሰው ያውቃል። እንደ ኢትዮጵያ ህግ እንዲህ ወጣ ገባ ያለ አይደለም። ህግ ህግ ነው። አንድ ነገር ከተፈቀደ ተፈቀደ ነው። አንድ ነገር ተተከለከለ ተከለከለ ነው። እና ማንኛውም ኢትዮጵያውያን በሳውዲ አረቢያ ውስጥ የሚኖር ጎግል ላይ ሰርች አድርጋችሁ ማየት ትችላላችሁ ማለት ነው። በአረብ ጋዜጣም ላይ ተለቋል ይህ ነገር ማለት ነው። በሁሉም እየተሰራጨ ይገኛል። እና ማንኛውም በጋጋዥም ሁን ምንም ሁን ምንም ሁን ምንም ሁን ስልክ ይዘህ እንዲህ አይነት አጸያፊ የእህትን ፎቶ ሊኖር ይችላል። የአንድ ሴት ልጅ አፍረተ ስጋ ራቅቷል ሆና ይሆናል ምናምን። እንደዚህ አይነት ፎቶ ካለብህ ከጋላሪው በሙሉ ማጥፋት አለብህ። ለምን አጠፋሁት ብለህ ራሱ ፎቶ ስልክ ላይ የሚቀር ፎቶ አለ፣ በሙሉ ማጥፋት አለባችሁ። ካላጠፋችሁ ግን ያው እንግዲህ የስንት ሚሊየን ብር ዲያ ትነከራለህ። የሚከፍልልህ እንኳ የለም። ያው እስር ቤት ነው የምበሰብሰው ማለት ነው። ማንም የሚከፍልልህ የለም። ምክንያቱም ይሄን ያህል የተደረገው ገደብ የገንዘብ መጠኑ ወደ 1 ሚሊዮን አካባቢ ነው። ይሄን ያህል ብር የሚከፍል የለም ማለት ነው። ይሄን ያህል ሪያል ይኖራል ብዬ አላስብም። ከአንድ ሸቃላ ማለት ነው ወይም ምንም ይስራ ምንም ሳውዲ ውስጥ ተሰዶ ያለ ሰው ይሄን ያህል ብር የለውም። ይሄ ታወቀ ነው። እና በአሁኑ ሰዓት ሳውዲዎችም ይሄን ያህል ብር አይከፍሉም፣ አይደለም አጅነቢያዎች ማለት ነው። እና ማንኛውም ወንድ ይሄ ቀልድ አይደለም። ወይም ደግሞ እንዲህ ብለሽ አወራሽ ምናምን ብላችሁ ሙድ እንዲያትይዙ፣ ይሄ ሙድ አይደለም። የወንድሞቻችንን ሕይወት ለማዳን ነው። ወንድሞቻችን
በእንዲህ አይነት ተግባር የተጠመዱ ናቸው። የታወቀ ነው። በእንዲህ አይነት ተግባር ብዙ ወንድሞች ማለት ነው የብዙ እህቶችን ህይወት አበላሽተዋል፣ የብዙ እህቶችን ህይወት አስጠፍተዋል። ለምን ታንቀው የሞቱ ብዙ ናቸው። ራሳቸውን ሜንታል የሆኑ በጣም ብዙ ናቸው። ራሳቸውን መኪና ውስጥ ገብተው የሞቱ በጣም ብዙ ናቸው። ለምንድን ነው በዚህ በቪዲዮ የተነሳ በራቅት ፎቶ የተነሳ በጣም ተጨማልቀው ነበር የሳውዲ ወንዶች ማለት ነው። በጣም በተለያዩ ዓለምም አሉ ይህ ነገር፣ በተለያየ ዓለምም አለ። ግን በተለይ እዚህ እውነት እኔ እንጃ አፍቃሪ መስሎ አንዲትን ሴት ነይ እያለ ራቅቷን አድርጎ እየቀረጸ በየወሩ ብር የሚያስልክ ቆሻሻ የወረደ ወንድ አለ ማለት ነው። እና እኔ ላይ ባይደርስብኝ ሌሎች እህት ላይ የደረሰባቸው በጣም ብዙ አሉ። በውስጥ መስመር የሚያናግሩኝም ልጆች አሉ፣ እንደዚህ አድርጋችሁ ብራቸውን የምትቀበሉ ባለፈው ቪዲዮ ላይ ሰርቻለሁ እና አላችሁ ማለት ነው። እና እናንተ ለእናንተ እውነት እንዲያውም እናንተ ተይዛችሁ ብትወቀጡ ራሱ በጣም አሪፍ ነበረ፣ እዛ እስር ቤት ብትሟቁ ማለት ነው። ግን ምን ይደረጋል፣ አንዳንድ ጊዜ ያው የሰራው ሳይሆን ያልሰራው እንትን የሚልበት አጋጣሚ አለ፣ የሚጎዳበት አጋጣሚ አለ እንጂ ግን በሙሉ የሀገሬ ልጆች ናችሁ፣ ኢትዮጵያውያን ናችሁ። እኔም ኢትዮጵያውያን ነኝ። የማውቀውን ማሳወቅ በጣም ሶሪ መልካምነት፣ እኔ የመልካምነቴን ግዴታዬን እንደ አንድ ኢትዮጵያዊ ዜጋ ስለሆንኩኝ፣ በዚህ አይነት ሱስ የተጠመዳችሁ ወንድሞች ስልካችሁን እንድትፈትሹ፣ ስልካችሁን በደንብ አድርጋችሁ ሞባይል ቤት ራሱ ሄዳችሁም ቢሆን አጥፍታችሁ እንደገና ስልካችሁን እንድትከፍቱ ነው የምፈልገው። ምክንያቱም የዚህ ወንጀል ተጠያቂ እንዳትሆኑ፣ የዚህ ወንጀል ሰለባ እንዳትሆኑ ማለት ነው። ተስልካችሁ አንዳንድ ጊዜ የማይጠፋበትም አለ። ለምን እናንተ አጠፋን ብላችሁ ግን ሌላ ቦታ ይቀመጣል ማለት ነው። ስልኩን እንዳለ አጥፍታችሁ እንደገና በርናሜጅ ማውረድ ያለባችሁ ማለት ነው በሙሉ። ለምን አይጠፋም? የሆነ ቦታ ካለ አንድ ቀን ትያዛለህ፣ ወይም ወደ ሀገር ለመግባት ስትፈልግ ሳታስበው ማለት ነው። ስልክ ሲፈተሽ ይያዝብሃል። ያኔ ምን ይውጣሃል? ምንም የምታመጣው ነገር የለህም። ቀጥታ ከርቸሌ ነው የምወርደው። ያው እንግዲህ ያው እስር ቤት ለማለት ስለፈለግኩ ነው። ኢትዮጵያ አይደለም ከርቸሌ፣ ሳውዲ ከርቸሌ ነው ገብተህ 5 ዓመት ሙሉ ትሟቀቃታለህ ማለት ነው። እንደዛ ከመሆንህ በፊት ማለት ነው ራስህን ዝግጁ አድርግ። ራስህን ሴትም ሁኚ ሴትም ብትሆኚ የተለያዩ ቪዲዮዎች የተለያዩ የወንድ ቪዲዮ ሊሆን ይችላል። ወንድ ብቻ አይደለም፣ ሴቶችም እዚህ ላይ ራሳቸውም ጥንቃቄ ልታደርጉ ይገባል ማለት ነው። ስልካችሁን ልታጸዱ ይገባል። ምክንያቱም በተለይ ኢቃማ የሌለው ሰው ደግሞ መቼ እንደሚያዝ መቼ እንደሚሄድ መቼ እስር ቤት እንደሚገባ አይታወቅም። ስለዚህ ዝግጁ መሆን አለባችሁ። ስልካችሁ ላይ ምንም አይነት መጥፎ ነገር ማስቀመጥ የለባችሁም። ይህ የኔ መልእክት ነው። ከወደዳችሁት ለወንድሞቻችሁ ሸር አድርጉ። ምክንያቱም ብዙ ወንድሞች እኔ ስለማቅ ነው 40% የሆኑ ወንድሞች ማለት ነው በስደት ያላችሁ የእንዲህ አይነት ሱስ አለባቸው። አንዷን የመቀየር፣ አንዷን የመበደል፣ አንዷን የማስለቀስ፣ አንዷ ቪዲዮ የማስላክ፣ አንዷ እንደዛ እያደረጉ ህይወታቸውን የሚኖሩ ሰዎች በጣም ብዙ ናቸው። ከዛም አልፎ ደግሞ እንዲህ አጋጣሚ ኢሞ ግሩፕ ይኖራቸዋል፣ ፌስቡክ ግሩፕ ይኖራል። አንዳንድ ባለጌ ሰዎች እንዲህ አይነት የባለጌ ፊልም እንደዚህ አይነት ፊልም ይለቃሉ። በዛ ምክንያት ስልካችሁ ላይ ይገባል፣ ፈልጋችሁት እንኳ አይደለም ሳትፈልጉት ራሱ ማለት ነው። እና ስልካችሁ ላይ ይሄ ቪዲዮ ይመጣል፣ አንዳንዶች ሳትፈልጉት ይመጣባችኋል። እና በግሩፕ በተለያዩ ነገሮች ሳትፈልጉት ስልካችሁ ላይም ሊመጣ ይችላል። ያንን በደንብ አድርጋችሁ ስልካችሁ መፈተሽ አለባችሁ፣ ስልካችሁ ማስተካከል አለባችሁ። ለምን ስልካችሁ ኮምፒውተር ላይ ሲገባ እያንዳንዱ ይታይባችኋል ማለት ነው። ይሄ እናትህ ወይም አንድ ስለ ስልክ ምንነት የማያውቅ ሰው አይደለም የሚፈትሸው። በጣም ያን ታውቃላችሁ፣ እዚህ ሀገር ቴክኖሎጂ በጣም ከባድ ነው፣ ሁሉ ነገር ማለት ነው አለ እና እናንተ ትጎዳላችሁ። ቴክኖሎጂ የረቀቀ ነው እዚህ ሀገር፣ ሁላችንም እንስማማበታለን በዚህ ማለት ነው። አይደለም አንድ የተማረ ምንም ያልተማረች ሴት ስልኳን በብዙ አይነት መንገድ ማየት መፈተሽ ትችላለች። ብዙ ነገሮች በስልኳ ማየት ትችላለች ማለት ነው እና አይደለም የተማረ ሰው ስልካችሁን እንደዛ አድርጎ ገመናችሁንም ከማውጣት ከዛም አልፎ ደግሞ ከርቸሌ ከምትወርዱ
ራሳችሁን ጠብቁ የዛሬውን መልእክቴ ነው። እኔ በቅንነት በመልካምነት ነው ይሄንን ስናገር ማለት ነው። እንደ ብልግና ወይም ደግሞ እንደ ሌላ ነገር ወይም አደብ የለሽ ምናምን እንደዛ ብላችሁ እንዳታስቡት። ለምን ያወቁትን ማሳወቅ መልካምነት ቅንነት ስለሆነ ነው። እና በዚህ ቦታ ያሉትንም ወንድሞቻችንንም ይሁኑ እህቶቻችንንም ሳያስቡትም አስበውትም እንግዲህ ፈጣሪ ነው፣ ማንኛችንም ስልካችን ላይ ያለውን ነገር ፈጣሪ ነው የሚያውቀው። ሳያስቡት ወይም ደግሞ ሳይሰሙ ቀርተው ለዚህ ወንጀል ተጠያቂ ከሚሆኑ በግልጽ መናገሩ ይሄ አይብ አይደለም ብዬ ነው የማስበው። ለምን እኛ በግልጽ እንደዚህ ስንወያይ ስንነጋገር ሁሉም ነገር ጥሩ ነው ብዬ ስለማምን ነው ማለት ነው። ማለት በግልጽ መነጋገሩ ብዙም አይከፋም ማለት ነው። እንደገና ደግሞ ይህ ነገር ሚስጥር አይደለም፣ በብዙ የሚታይ ነው፣ በሚዲያ ላይ የሚለቀቅ ነው፣ በየፌስቡክ ግሩቡ፣ በየኢሞ ግሩቡ፣ በቃ አላደለ ልምድ ይሆኗል። በተለይ በእኛ በሀበሻውያን በጣም ልምድ ይሆኗል ማለት ነው። እና ይህ እንደ ሚስጥርም አይደለም እንደ ብልግናም አይደለም፣ እንደዛ እንዳትወስዱት። ብልግና ሌላ ነው። ይሄ ግን እኔ ወንድሞችን ከማገዝና ወንድሞችን ወደ ራሳቸው ከመመለስ አንጻር ስላየሁት ነው። ለእነሱም ደግሞ ጠቃሚ ስለሆነ ስላሰብኩ ነው። በዚህ ወንዶችን ብቻ ሳይሆን እንደነገርኳቸው ሴቶችም አሉ። ሴቶችም ተጠያቂ እንዳይሆኑ ነገ ተጠያቂ እንዳይሆኑ ሳያውቁት፣ ለምሳሌ የሆነ መጥፎ ሰው ወይም በሆነ አጋጣሚ ስልካችሁን ወስዶ እንዲህ አይነት ፊልም ሊልክላችሁ ይችላል። እከሌ እኮ እያት ይች እኮ ልጅ እንደዚህ ቪዲዮ ተለቀቀባት ምናምን ብሎ ሊልክላችሁ ይችላል ለእናንተ። አያችሁ፣ በዛ ምክንያት ስልካችሁ ላይ ይገባል ማለት ነው። እና ይህን ነገር ግዴታ ማጽዳት አለባችሁ ስልካችሁን ማለት ነው። እና ይሄ ነገር ሸር በማድረግ እንተባበር፣ ሸር እናድርገው። ለምን ኢትዮጵያውያን ወገኖቻችን ናቸው በድጋሜ ማለት ነው። ሁላችንም እንተዛዘን፣ እንደዛ ብዬ ስላስብኩ ነው። እናንተ መልካም መልካሙን እንደምታስቡ እርግጠኛ ነኝ ማለት ነው። ይህ ነገር ደግሞ ውሸት አይደለም፣ ውሸት እንዳትሉ፣ ትክክለኛ ነገር ነው። ይህ ትክክለኛ ያልሆነ ነገር እነሱ በጋዜጣ አያወጡም። እንደገና ደግሞ እንደዚህ ግልጽ አድርገው አይናገሩም። ትክክል የሆነውን ነገር ያመኑበትን መስራት የፈለጉትን ነገር ነው። ያው እዚህ ሀገር ሕጉ በጣም ጠበቅ ያለ ነው፣ ላላ ያላ አይደለም። አንድ ሕግ ሲወጣ ግዴታ ሕጉን ያከብራሉ ማለት ነው። እና ሴቶችና ሕፃናትን በተመለከተ ምክንያት ስለሆነ ይህ ነገር የወጣው በብዛት ያው ሴቶች ህፃናቶችም ሴቶችም በጣም የሚሰቃዩበት የሚጎዱበት በሴቶች ላይ ብዙ ጥቃት የሚደርስበት ሞትም የሚበዛበት እንዲሁም ደግሞ ይሄን አስቀያሚ የሆነ የሴክስ ፊልም የሚለቀቅበት ሴት ልጅ ራቁቷን ሆና ሳታስበው ማለት ነው ወይም ደግሞ ሳትፈልግ በድብቅ ካሜራ እየቀረጹ ያው ይለቀቃል ማለት ነው። ይህ ነገር እየበዛ ስለሄደ ያንን ታሳቢነት በማድረግ ነው ማለት ነው ይህ ህግ የወጣው። ህጉ በጣም አስፈላጊ ነው። በጣም ደስ ይላል። ለምን እኔም በራሴ አንዷ እገድፈዋለሁ። ለምንድን ነው የብዙ ሰው ህይወት የጠፋበት ስለሆነ፣ የብዙ ሰው ህይወት አላስፈላጊ ቦታ ላይ የደረሰበት ስለሆነ፣ የብዙ ሴቶች ህይወት ማለት ህይወታቸውን እንዳይኖሩ ያደረገ ስለሆነ ማለት ነው። እና ይሄ ቪዲዮ ሲለቁ እነዛ ሰዎች ጋር ወይም ሌላ ሰዎች ጋር ሲደርስ ስሜታቸው ተጎድቶ ብዙ ህይወትን ያሳጣ ነው ማለት ነው። እና እኔ ለራሴ በጣም ደስ ብሎኛል። ለምን ብዙ ወንዶች ከሴት እንዳልተወለዳችሁ፣ ሴት ልጅ እንደሌላችሁ፣ እናት እንደሌላችሁ፣ እህት እንደሌላችሁ፣ ሚስት እንደሌላችሁ የሴትን ገመና በአደባባይ የምታወጡ በጣም ብዙ ናችሁ። እና ለእናንተ በጣም ጥሩ ነው፣ በጣም ጠቃሚ ነው ማለት ነው። እና በጣም ሀሪፍ ነው። ግን እንደዚህ እንዳታደርጉ፣ ይህ ነገር እንዳይበራከት ሲባል የተደረገ ነገር ስለሆነ እናንተም ጥንቃቄ መውሰድ አለባችሁ። ከእንዲህ አይነት ነገር ራሳችሁ ማውጣት አለባችሁ። ምንም አይነት ነገር ስልካችሁ ላይ እንዲኖር እንዳታደርጉ ማለት ነው። ፎቶ ምናምን ምናምን አይደለም። ይሄን የተመለከተ ይሄንን በዚህ ያኔ ራቅት ፎቶ በቃ ቪዲዮዎችን ትንሽ የሚሆን ትልቅም የምንም ይሁን የምንም በቃ የሀበሻ የአረብ የምናምን የለም። ብቻ እንዲህ አይነት መሰል ፎቶዎች እንደዚህ ብልግና መሰል ፎቶዎች ብልግና መሰል ቪዲዮ ያለበት በሙሉ እንግዲህ ተጠያቂ ነው ማለት ነው። ተጠያቂ ነው። ራሱን
ራሱን ከመጠየቅ አያድንም ማለት ነው። እንደ አይነት ነገር ስልካችሁ ላይ ከተገኘ ያው ለፍርድ ትቀርባላችሁ ማለት ነው። ያው ፍርዱ እንግዲህ ማንም ሰው እንደሚያውቀው የሳውዲ ህግ በጣም ጠባቅ ነው፣ የጠበቀ ነው። ራሳችሁን ከእንዲህ አይነት ነገር ጠብቁ፣ የዛሬው መልእክቴ ነው ማለት ነው። እና ለሌሎችም እንዲደርስ ላልሰሙትም እናሰማቸው፣ ሸር እናድርግ። ምክንያቱም አንዳችን ለአንዳችን እኔ ይሄን ቪዲዮ በግልጽ ስናገር ሌሎቻችሁም ስሩበት፣ ይሄን ቪዲዮ ሌሎቻችሁ ማለት ነው። በግልጽ መናገር ብዙ አስቀያሚነት ይኖረዋል እያላስብም፣ ብዙ አስቀያሚ አይደለም። ለምን የአንድን ህይወት መታደግ ነው፣ የአንድን ወንድም ወይም የአንድን እህት ህይወት እንደማዳን ማለት ነው። ሁላችሁም ሸር አድርጉ፣ በተቻላችሁ አቅም ለመስራት ወስኑ። ያኔ ስሩ ለማለት ስለፈለግኩ ነው። ቪዲዮ ስሩ፣ ሁሉም ሰው ሊያውቀው ይገባል ማለት ነው። እና ይህን መረጃ እንዲያወጣች ሳውዲ ማወቅ አለባችሁ ማለት ነው። በተለይ አረብ እዚህ ሀገር አረብ ኤሚሬት ውስጥ የምትኖሩ ግዴታችሁ ነው ማለት ነው። እና የዛሬው መልእክት ይሄን ይመስላል። ወሬ ያበዛውባችሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ዝት ይበልልኝ። ሳራ ነኝ። ሰላም አለይኩም ወረህመቱላሂ ወበረካቱህ።